በፈልጋለሁ አሰላሙ አለይኩም ወራህመቱላሂ ወበረካትሁ ቤተሰብ እንዴት ናችሁ ሰላም ናችሁ በእያላችሁበት መልካሙን ስለ ኮይን ቤዝ አከፋፈት ይዤላችሁ መጥቻለሁ ማለት ነው እንግዲህ ኮይን ቤዝ የተለያዩ ክሪፕቶ ከረንሲዎችን ባይትኮይን የመሳሰሉትን ነገሮች የምንይዝበት ዋሊት ነው ማለት ነው በጣም ሲምፕል አከፋፈት ነው በነገራችን ላይ አሁን ላይ አንድ ቢትኮይን አንድ ቢትኮይን አንድ ሚሊዮን አራት 4 ምናምን በላይ ነው እንግዲህ በጣም አነጋጋሪ የሆነ ነው በኢትዮጵያ ብር ማለት ነው ድሮ ያን ያክል አልነበረም አሁን ላይ ግን በጣም ተፈላጊነቱ እየጨመረ ነው እየመጣ ያለው ማለት ነው እሺ በመቀጠል እንግዲህ ክሮም ሰርች ማድረጊያው ላይ ከሄድን በኋላ ቤዝ ብለን ሰርች እናረጋለን እንደምታዩት መጀመሪያ አካባቢ ላይ መተልናል ማለት ነው ኮይንቤዝ መጀመሪያ ላይ ያለውን ክሊክ እናደርገዋለን ስለዚህ ወደ ፔጁ የወስደናል ማለት ነው እንደምታዩት እንግዲህ ቢትኮይን አሁን ላይ በኢትዮጵያ ብር አንድ ሚሊየን ብር በላይ ነው ማለት ነው አንድ ቢትኮይን ማለት ነው እንግዲህ አስቡት እንደዚሁም የተለያዩ ከረንሲዎች አሉ እነሱን መጠቀም የሚያስችለን አፕሊኬሽን ነው ማለት ነው ይሄ ኮይን ቤዝ መግዛት ስንፈልግ በዛ ጋር መግዛት ትችላላችሁ ነው የሚለን እንደምታዩት አሁን ላይ እንግዲህ እያንዳንዱ በጣም ብዙ የሆኑ ከረንሲዎች አሉ በውስጡ ይህ አፕሊኬሽን እንግዲህ ለእነዚህ ከረንሲዎች መግዣ መሸጫ እንደዚሁም ደግሞ ማስቀመጫ ይሆነናል ማለት ነው በስልካችንን መጠቀም ያስችለናል እንችላለን ማለት ነው እንደምታዩት ኤፒኬ ትብታላቸው እዚ ጋ ኤፒኬ ፑር እንዲመጣላችሁ ማለት ነው አሪፍ አሪፍ የሆኑ አፕሊኬሽኖች የሚኖርበት ነው ኤፒኬ ፑር ዶት ኮም ሌሎችን ማውረር ትችላላችሁ እንደምታዩት እንግዲህ ክሊክ በማድረግ ቀጥታ እታች የወረድ ሊና ያለው ከወረደ በኋላ ስልኬ ላይ ወስጄ ኤኒስታል ማድረግ ብቻ ነው ማለት ነው እሺ ጌት ስታርት እንለዋለን እዚ ጋ ለመጀመር እኛ ምንም ኮይን ቤዙ ከለልን ማለት ነው እዚ ጋ ስሜን ፅፍ ስሜን ሙሓመድ ብየ እዚ ጋ በየ በኋላ ማለት ነው በመቀጠል ደግሞ ኢሜላችሁን እዚ የራሳችሁን ኢሜል ማለት ነው እዚ ጋ ትጽፋላችሁ ማለት ነው የራሳችሁን ኢሜል ትክክለኛ ለተጠቀሙበት የምትችሉትን ኢሜል ማለት ነው እሺ ኢሜልን እየፃፍኩ ነው ማለት ነው እንደምታዩት የኔ ኢሜል ይሄንን ይመስላል በመቀጠል እንግዲህ ፓስወርድ ነው ፓስወርድ ክሬት እናደርጋለን ማለት ነው ግዴታ የኢሜላችሁ ላይሆን ይችላል ሌላ አዲስ የሆነ ፓስወርድ መጠቀም ትችላላችሁ ማለት ነው እንደምታየት ከ18 ዓመት አመት በላይ ሊሆናችሁ ይገባል እያለ ነው ስለዚህ እናንተ ከ18 ዓመት በላይ ሞልቶኛል የሚለውን ክሊክ ታደረጋላችሁ እንደምታዩት ፓስወርዱ ሴ ይሆኑ ያላቸው ሴቭ እሺ አሁን እዚህ ጋር እንግዲህ እንደምታዩት በዚህ ኢሜይል ልከንላችኋል ቬሪፊኬሽን ኮድ ነው የሚለ ማለት ነው ስለዚህ ወደ ኢሜላችን ቬሪፊኬሽን ኮድ ተልኮልናል ማለት ነው ወደ ኢሜይላችን እንገባለን ኢሜላችን ላይ ከገባን በኋላ እንግዲህ በስልክ መክፈት ትችላላችሁ ችግር የለው ፈለጋችሁት ነው እሺ ጋር እንደምታዩት በኢሜይል ተልኳል ቬሪፊኬሽን ኮዱ ማለት ነው እንደምታዩት ቬሪፋይ ኢሜይል ይለናል ቀጥታ ቬሪፋይ እናደርገዋለን ማለት ነው እሺ እንደዚህ ቬሪፋይ ካደረጋችሁት በኋላ እንደምታዩት የት እንዳለሁን ያቃል ቃል ኢትዮጵያን ያለሁት የራሲን ስልክ ቁጥር አንጥቶልኛል ደስ የሚለው ነገር እንደ ሌሎቹ እንደ ፔፓል ምናምን አዝግ አይደለም በጣም ደስ የሚል አፕሊኬሽን ነው ማለት ነው እዚ ጋ ደግሞ ወደ ቁጥራችሁ ልከንላችኋል የሚለው የተወሰኑ ድጅቶች ኮዶች ተልከዋል ወደ ስልካችሁ ኮዶች እዚ ታስገባላችሁ ማለት ነው ስልካችሁ ላይ ሜሴጅ ላይ ይመጣላችኋል ልክ ሜሴጅ ላይ ሲገባላችሁ እናንተ እዚህ ጋር እንደምታየት ተልኮልኛል እየሞላሁት ነው ማለት ነው ከስልኬ ላይ ነው እየሞላሁ ያለሁት ካልመጣላችሁ ሪሴንድ ቴክስት ሜሴጅ የሚላለ ትሉሳላችሁ ግን ይመጣላችል በእርግጠኝነት በጣም ፈጣን ነው እሺ እንለዋለን ማለት ነው እንደምታዩት እንግዲህ ትራንስፈር ክሪፕቶ ኮይንቤዝ ይለናል ትራንስፈር ማድረግ እንችላለን መልክ መቀበል ምናምን እንችላለን ማለት ነው ምንም በቃ ምንም ጣጣ የለለው እንትነ በጣም ደስ የሚል ነው የስ ትሉታላችሁ መቀበል ትፈልጋላችሁ የሚለን የስ ነው የምትሉት እሺ እዚህ ጋር እንግዲህ የስ ኢንስታንት ትራንስፈር ይላል እንደምታዩት ቢትኮይን ነው አሁን በዚህ ጋር በስልካችን እስካ ማድረግ እንችላለን እዚሁም ደግሞ አድራሻችን እንግዲህ ይሄ ነው ከዚህ በኋላ በቢትኮይን መቀበል ስንፈልግ ይሄንን ኮፒ አድርገን ለሰዎች የምንልክላቸው ማለት ነው እሺ እንቀጥል እንቀጥል ዋው እንደዚሁም እንደምትመለከቱ እንግዲህ ቢትኮይን በአሁን ታይም ላይ እየጨመረ ነው ያለው ማለት ነው እንደምታየት ይሄ ዋሌት ነው ኢትዮጵያን ብር ምንም ነገር የለንም ቢትኮይን ካሽም የለንም ቢትኮይንም የለንም እነዚህ ከታች ያሉትን ከረንሲዎች ኮይንም የለንም ባዶ ነው ምንም የሰራንበት ነገር የለም ገና እየከፈት ነው ስለሆነ ማለት ነው እዚህ ጋር እንግዲህ እንደምታዩት ኢትዮጵያን ብር 1446262 እያለ ነው እግዲህ አሁን ታይም ላይ አንድ ቢትኮይን እግዲ ዋጋው ይሄ ነው እንደምታዩት በግራፉ መሰረት እየጨመረ መሆኑን ነው የሚያሳየን እየጨመረ ነው ያለው ይጨምራል ይቀንሳል ግን አሁን እየጨመረ ነው ያለው እንጂ ምንም የሚቀንስበት እንትን የለም በጣም የሚገርም ገንዘብ ነው ማለት ነው አሁን ታይም ላይ በአለማችን ላይ ተወዳጅ እየሆነ የመጣ የገንዘብ አይነት ነው ሰዎች በጣም እየተጠቀሙት ያለ ነው ማለት ነው እንደምታዩት ብዙ ሲቲንጎች አሉት እንደዚህ ቀስ በቀስ ስለምንሳላችሁ እንደዚሁም ለመላክና ለመቀበል ስንፈልግ እንደምታዩት ለመላክ እንግዲህ ሲንድ ለማድረግ ኢትዮጵያ ብር ከሆነ ሀያ ሁለት ብር አልኩት ይህነ ወደ ቢትኮይን ደግሞ ምን ያክል ነው ብየሳየው ዜ0ጥ0 1529 ቢትኮይን ነው ማለት ነው እንደምታዩት እዚሁም ቀይሮ ያሳየናል አምሳ ቢትኮይን ቢኖረን አሁን ላይ ሰባት ሚሊየን አስቦ ስንግዚግ ምን ያክል ሀብታም እንደምንሆን ማለት ነው አንድ ቢትኮይን አንድ ሚሊየን ብር ነው እንግዲህ አስቡት በጣም የሚገርም ነው አምስት ቢትኮይን ብትኖረን በኢትዮጵያ እንግዲህ ሰባት ሚሊዮን ብር አለን ማለት ነው ከሰባት ሚሊዮን ብር በላይ ያለን ማለት ነው እግዲህ በጣም ነን ማለት ነው እንደምታዩት ለመላክ እዚጋ ጋር አድራሻውን ትጽፋላችሁ ኢሜሉን ትጽፋላችሁ በመቀጠል ኖት ስለምንደላካችሁ ከዚያ በኋላ ቢትኮይን ነው ቀጥታንትን አድራሻውን አኳችሁ ቅድም ኮፒ ያደረግናትን ነው እዚ ጋር ኢንተር ኢሜል ሚለው ማለት ነው ይችን ወስደን ነው እዛ ለሰዎች እንዲልኩልን የምንሰጣቸው እቺች በቃ ድራሻ አድራሻ ከዚህ በኋላ እቺ ማንነታችን ራሱ አይታወቅም ምንም በቃ እንትን ነገር የለም እችን ኮፒ ታደረጋላችሁ ከዚያ በኋላ ለሚልክላችሁ ሰው በቢሴ ትልኩለታላችሁ ማለት ነው እዚ ጋር ኢንተር ኢሜል አድሬስ የሚለው ላይ ነው እናንተ ያን የምትሞሉት ማለት ነው እሺ እንደምታዩት እንግዲህ እዚህ ጋር ፕሮፋይላችንን ማስተካከል እንችላለን የተወለድንበትን ቀን ከ18 ዓመት በላይ መሙላት አለብን ብያችኋል እዚ ግዴታ ከ18 ዓመት በላይ እንዲሞላ አድርጋችሁ ነው የምትሞሉት ማለት ነው እሺ እንግዲህ በመቀጠል ያው እዚ መሙላት ትችላላችሁ ስትሬት አድሬሳችሁን የት እንዳላችሁ ያላችሁን ሙሉ መረጃ እዚ ትሞሉት ትሞሉታላችሁ ማለት ነው እሱን እንዴት ነው የምናገኘው እዚህ ጋር አድሬስ ስትሪት አድሬሱን ኮፒ እናደርገውና ኢትዮጵያ የምትኖረው አዲስ አበባ ነው የምትኖሩት ባህር ዳር ነው የምትኖሩት ወይስ ደቡብ ነው የምትኖሩት እሱን ነገር እዚ የት ስትሬት አድሬሱን ለማወቅ ይጠቅመናል እንደምታዩት የካ ክፍለ ከተማ አለ እንደዚሁም ደግሞ ሰበታ አለ የት አካባቢ እንደምትኖሩ ብቻ እናንተ እሱ ማወቅ ስለሚፈልግ እዚ መሙላት ስላለባችሁ ማለት ነው እዚ የት አካባቢ እንደምትገኙ ዚጋ ይታወቃል የካ ክፍለ ከተማ ከሆነ የካባቢ እናንተ የራሳችሁን የሆነ ስትሬት አድሬሳችሁን እዚጋ ትላላችሁ ልክ ስጽፍለት የካ አዲስ አበባ እንደሆነ ምናምን እዚጋ ይሞራላችኋል ስለዚህ በመቀጠል እንግዲህ ዋናው እንትናችን ይሄ ነው ተከፍቶልናል እንደምታዩት ይህን ይመስላል አሁን እኛ ያለብን ምንድ ነው አፕሊኬሽኑን በማውረድ ከዚያ በኋላ እዚ ጋር ስለከፈትን በኢሜላችን ከፍተናል ፓስወርድ ከፍተናል አፕሊኬሽኑን ካወረድን በኋላ በስልካችን ለቀደም ዳኳችሁ ማውራት ይችላል ማለት ነው ከዚያ በኋላ እንግዲህ ሎጊን ብላችሁ ነው የምትከፍቱት ማለት ነው ክሬት ሳይሆን ሎጊን ብላችሁ አፕሊኬሽኑን ያከገባችሁ በኋላ በቀላሉ መክፈት ትችላላችሁ ማለት ነው እንደምታዩት አሁን ላይ ምንም ነገር የለንም ነገር ግን እኔ ቀጥታ ስለከፈትኩ ነው እንጂ ኢንቪት ፍሬንድ የሚባል አለ ኢንቪት ፍሬንድ እንግዲህ እንደምታዩት እዚህ ጋር ካሚንግሰን በቅርቡ ቪዛ ይሰራለታል የሚለን እዚጋ ማመልከት ትችላላችሁ ቦታ መያዝ ትችላላችሁ ቅድሚያ እንዲሰጣችሁ ለማለት ነው እነዚጋ ጋ ያው አመልክት ያለ ጆይን ብዬ ልክላቸዋለሁ ስለዚህ ልክ ሲጀመር ለእኔም ይልኩልኛል ማለት ነው ስለዚህ አሁን ወደ ገደለው ስንገባ ማለት ነው ምንድን ነው በስልካችን ቀጥታ እንትን ማለት እንችላለን ስልካችን ሊያመጫል እንችላለን ከዚያ በኋላ በቀላሉ ገንዘብ ማዘዋወር እንችላለን ማለት ነው እንደዚሁም ደግሞ በቀጣይ እንዲት አድርገን ቢትኮይን መስራት እንደምንችል ማለት ነው የሰራሁት ቪዲዮ አለ እሱን በቀጣይ ወስትላችኋለሁኝ ሙሉ መረጃውን በቀጣይ ቪዲዮ ላይ አሳያችኋለሁ ማለት ነው እናንተ ይህንን ዋሌት ከፍታችሁ ጠብቁኝ